የሲዳማ ክልል ኤሌክትሪክ አገልግሎት የህብረተሰቡን የኤሌክትሪክ አገልግሎት ፍላጎት በተገቢው ምላሽ ለመስጠት የሚረዳውን መርሃ ግብር በይፋ ከሰኔ 1 እስከ ሰኔ 15 2016 ዓ.ም የሚቆይ በአንድ ቀን የኤሌክትሪክ አገልግሎት ለማዳረስ የሚያስችል ስራዎች እየከወነ ይገኛል። በዚህ መርሃ ግብር ተጠቃሚ የሆኑ የአዋሳ ከተማ ነዋሪዎች እንደነገሩን ከሆነ ከዚህ ቀደም ይገጥማቸው የነበረውን እንግልት እንደቀረፈላቸው ገልጸውልን የክልሉ ኤሌክትሪክ አገልግሎት ለህብረተሰቡ ይበልጥ ለመቅረብ የሚያስችል መርሃ ግብር እንደሆነም ጠቁመዋል። መብራት በአንድ ቀን አመልክተን በአንድ ቀን መብራት እንደምናገኝ አናውቅም ነበር መጀመሪያ ማለት ነው። ይህ አጋጣሚ ያለ ሲባል እድሉን ለማግኘት ሄድንም በአንድ ቀን አመለከትን። ማድረግ ያለብንን ፕሮሰሶች ሁሉ አደረግን። መብራት ወዲያውኑ መጥቶ ገባልን ማለት ነው። ዛሬ ፕሮሰሱን ጀምሬ ዛሬ ነው ጨረስኩት። ይኸው አሁን አምጥቶ እየገጠመልኝ ነው። እኔ አሁን የበፊቶቹን ክስ ሳይሆን አሰራሩ እንደተቀየረ ስለተረዳው ነው። በፊት ምንድን ነው ይሄንን ቤት ስንሰራ በጣም ተሰቃይተናል። ይህን ቆጣሪ አንስተን እዚህ ጋር ለማድረግ ቦታውን እንዲያስለቅቁልን በጣም ተመላለስን። ወደዚህ ለመመለስም እንደዛው። አሁን ግን የአሁኑ አሰራርና የበፊቱ በጣም ልዩነት አለው። አሁን አንድ ደቂቃም አንቆይም መብራት እንትን ለማለት ሄደን ለመሙላት ራሱ በፊት እዛኛው ሂዱ፣ ከዛኛው እዛኛው ሂዱ፣ ከዛኛው እዛኛው ሂዱ እየተባል በጨለማም እናድራለን ቤት መተን ሰው ስናጣ። አፍ ብቻ የተወራ ነገር አይደለም። በአካል ሄደን ስናመለከት መጥቶ ወዲያ ሁሉ ነገር እንትን አድርጎ በአንድ ቀን መጥቶ ነው። አሁን በየአቅጣጫ በየሰፈሩ ሁሉም ባለሙያ ወጥቶ ስራውን እየሰራ ነው። ያው መጥቶ ወዲያው ይገመታል፣ ወዲያው ደግሞ ቆጣሪ እየተሰጠ ያለ ምንም መጉላላት ህዝቡ እየተጠቀመበት ነው ያለ። በአዋሳ ከተማ ደረጃ በአንድ ቀን የኤሌክትሪክ አገልግሎት ለህብረተሰቡ ተደራሽ የማድረግ ሂደትን ተዘዋውሮ ሲመለከቱ ያገኘናቸው የሲዳማ ክልል ኤሌክትሪክ አገልግሎት የደንበኞች አገልግሎት ሽያጭ ስራ አስኪያጅ ወይዘሮ ትዝታ አስናቀ እንደገለጹልን ከሆነ በአንድ ቀን የኤሌክትሪክ አገልግሎት ተደራሽ ለማድረግም ዘርፈ ብዙ ስራዎች መከናወናቸውን ገልጸው በእስካሁኑ 230 በላይ የሚሆኑ ደንበኞች አገልግሎት መስጠት መቻሉንም ተናግረዋል። ከሰኔ 1 ጀምሮ እስከ ሰኔ 15 የሚቆይ ኤሌክትሪክ በአንድ ቀን የሚል ዘመቻ ጀምረናል። ይህንንም ደግሞ በተግባር ለደንበኞቻችን በቃላችን መሰረት ሰርቪሱን እየሰጠን እንገኛለን። በዚህም ቅዳሜ ነው ዘመቻውን የጀመርነው ሰኔ 1። ዛሬ አራተኛ ቀናችንን አስቆጥረናል። በሶስቱ ቀናት ውስጥ ለ233 ደንበኞቻችን በአንድ ቀን ኤሌክትሪክ ማገናኘት ችለናል ማለት ነው። የአዋሳ ከተማ አስተዳደርን ጨምሮ በሲዳማ ክልል በ15 የአገልግሎት መስጫ ተቋማት በአንድ ቀን የኤሌክትሪክ አገልግሎት ተደራሽ ለማድረግ እየተከናወነ ስለመሆኑም ተገልጿል። ዘመቻው አዋሳ ላይ ብቻ አይደለም፣ እንደ ሲዳማ ሪጅን 15 አገልግሎት መስጫ ማዕከላት አሉን፣ አዋሳን ጨምሮ ማለት ነው። ይሄ 15 ቀን የሚካሄደው ዘመቻ 15ቱንም ማዕከላት ያካተተ ነው ማለት ነው። በአንድ ቀን የኤሌክትሪክ አገልግሎት ከመኖሪያ ቤት ባለቤቶች በተጨማሪነትም የቤት አከራዮች ፍቃድ ሲያገኙ ተከራዮችም የአገልግሎቱ ተጠቃሚ መሆን የሚችሉ መሆናቸውንም ወይዘሮ ትዝታ በተጨማሪነትም አስረድተውናል። ተከራዮች የዚህ አገልግሎት ተጠቃሚ እንዲሆኑ አድርገናል። ይህም የሆነው ምንድን ነው? ያው አከራዩ ተከራዩ እንዲያስገባ በጽሁፍ በማመልከቻ ፍቃደኛ መሆኑን ከገለጸ ተከራይ ቆጣሪ የዚህ አገልግሎት ተጠቃሚ መሆን ይችላል ማለት ነው። ከዚህ በፊት የኤሌክትሪክ አገልግሎት በአግባቡ ማግኘት ባለመቻላቸው ይደርስባቸው የነበረውን ችግር ያነጋገርናቸው ነዋሪዎች የገለጹልን ሲሆን በአንድ ቀን የኤሌክትሪክ አገልግሎት ተጠቃሚ በመሆናቸው የተሰማቸውን ደስታንም አጋርተውናል። ከዚህ ቀደም 11 ሰዓት ሆነ ማለት ስራ ቦታችንን ዘግተን ወደ የቤታችን ነው የምንገባው። ምክንያቱም አሁን ግን መብራት ስላለ እስከፈለግነው ሰዓት ድረስ መስራት እንችላለን። ግን አሁን ለተከራዮች ደግሞ በራሳቸው ደስ ብሏቸው እንዲኖሩ በፊት እዚህ ቢጠፋም ከምንድን ነው የሚሉኝ መብራቱን አውቀው ነው ያጠፉት ይላሉ። ከዚህ ሁሉ መገላገል አይደለም ግልግል እኮ ነው። በቃ በጣም ነው ደስ ያለኝ እኔ። አሁን ቆጣሪ ሁሉ ተገጥሞልናል። አሁን መብራትን እያገኘን ነው። በጣም ደስ ብሎናል። የሲዳማ ክልል የኤሌክትሪክ አገልግሎት ስራዎችን ለማሳካት የህብረተሰቡ እገዛ እንደሚያስፈልግ የተገለጸ ሲሆን በተቋሙ ብልሹ አሰራር የሚታይባቸውን ፈጻሚዎችን አስፈላጊው ህጋዊ እርምጃ ለመውሰድ ዝግጁ መሆናቸውን በተጨማሪነትም የሲዳማ ክልል ኤሌክትሪክ አገልግሎት የደንበኞች አገልግሎት ስራ አስኪያጅ ወይዘሮ ትዝታ አስናቀ ነግረውናል። ህብረተሰቡ እንዲያግዘን የምንፈልገው ምንድን ነው? እንደ ተቋም ብዙ ታቅደው የሚሰሩ ስራዎች አሉ። ደንበኞችን ለማርካት በየጊዜው የተለያዩ የአሰራር ስርዓቶችን እያመጣን ፈጥነን ለደንበኛችን መልስ ለመስጠት ጥረት እያደረግን ነው። ተቋሙ እቅዱን እንዳያሳካ ፕላስ ደንበኛውም እርካታ ላይ እንዳይደርስ እንቅፋት የሚሆኑ አንዳንድ ሰራተኞች ይኖራሉ ተቋማችን ላይ። ህብረተሰቡ ግብአቱን በሰጠ ልክ ተቋሙ እርምጃ ለመውሰድ ምንም ወደኋላ የሚለው ነገር እንደሌለ ህዝባችን እንዲያቅ እንፈልጋለን።